እሺ ሰላም ጤና ይስጥልን። ዩኒት 3 የዘጠነኛ ክፍል በአዲሱ ካሪኩለም ዩኒት 3 ስትራክቸር ኦፍ አተም የሚለውን አብረን እናያለን። The existence of atom has been proposed since the time of early Indian and Greek philosophers. የአተም ስትራክቸር ወይም የአተም አንድ አተም ማለት ያው አተም ማለት የአንድ ቢልዲንግ ብሎክ ኦፍ ኤኒ ማተር ማለት ነው። ወይም ደግሞ አንድን ማተር እየከፋፈልን ስንሄድ የምናገኛት ትንሿ ፓርቲክል ነች ማለት ነው። ስለዚህ ነገር ብዙ አይዲያዎች የኢንዲያን እና የግሪክ ፈላስፋዎች የራሳቸውን ሀሳብ ከ400 ቢሲ ጀምሮ ወይም ከ400 ከክርስቶስ ልደት 400 በፊት 400 ዓመት ጀምሮ የራሳቸውን ሀሳብ ወይም ፊሎሶፈሮች የራሳቸውን አይዲያ ፕሮፖዝ ማድረግ ጀምረው ነበር ማለት ነው። who were of the view that atoms are the fundamental building blocks of matter። ይሄ ሀሳባቸው አተም እንደ ፋንዳሜንታል ቢልዲንግ ብሎክ ኦፍ ማተር ነው ወይም አንድ ማተር ከትንንሽ ቅንጣቶች ነው የተገነባው የሚል ሀሳብ ነበራቸው ማለት ነው። according to them the continued subdivisions of matter would ultimately yield atoms which would not be further divided። ይሄ ደግሞ ሁለት አይነት ሀሳቦች ነበር የያዛቸው ማለት ነው። ከነሱ ሀሳብ አንፃር የመጀመሪያው continued subdivise ያደርጋል ወይም እየከፋፈልን ስንሄድ የሆነ ማብቂያ አናገኝም፣ ዝም ብለን እየከፋፈልን እንሄዳለን የሚል ነበር ማለት ነው። ወይም አልቲሜት ይልድ የለውም ፈርዘር ዲቫይድ። ሌላኛው ደግሞ ሀሳብ ምንድነው? አተም ፈርዘር ዲቫይድ አርጎ መጨረሻ አልቲሜት ጎል እናገኛለን ነበር። the atoms has been divided from Greek word atomos። አተም የሚለው ቃል ያው የመጣው ከግሪክ ወርድ አቶሞስ ከሚለው ነው which means አንከተብል ወይም ነን ዲቪዚብል ማለት ነው። ወይም የማይቆረጥ ወይም የማይከፈል እንደማለት ነው። this earlier idea were mere speculation and there was no way to test them experimentally። እነዚህ ሀሳቦች ምንድን ናቸው? ስፔኩሌሽኖች ናቸው ወይም አይዲያ ሎጂክ ኤንድ ሪዝኒንግ የሆነ ሀሳብ ያመጣሉ። ስለዛ ነገር የሆነ ለማሳመን የተለያዩ ሀሳቦችን ያቀርባሉ እንጂ ምንም አይነት ቴስት አልነበረውም። ኤክስፐሪመንታል ቴስት አላረጉም ማለት ነው። the idea remained dormant for very long time and were revived again John Dalton in the beginning 19th century in the terms of atomic theory። ይህንን ሀሳብ በስፔኩሌሽን ወይም ሎጂክ ኤንድ ሪዝኒንግ የሆነ ሀሳብ አምጥቶ ያንን ነገር ለማብራራት መሞከር ምን ያደረገው የቀየረ አይዲያ ያመጣው ማን ነው? ጆን ዳልተን የምንለው የ19ኛው ክፍለ ዘመን መጀመሪያ አካባቢ የነበረ ሳይንቲስት ነው። እሱ ምንድነው ያደረገው? atomic theory was matter was proposed on the firm scientific basis by John Dalton። እሱ ምንድነው ያደረገው? ጆን ዳልተን የምንለው ሰውዬ ከነዚህ ስፔኩሌት ካደረጉት የግሪክ እና ኢንዲያ ሳይንቲስቶች በተለየ ሁኔታ በሳይንቲፊክ ኤክስፐሪመንት ወይም በሳይንቲፊክ ቤዝ ባለው ነገር ይህን ነገር ሞር ብሪፍሊ ማብራራት ችሏል ማለት ነው። ብሪቲሽ ስኩል ቲቸር ኢን 1808 ውስጥ የነበረ የእንግሊዝ ትምህርት ቤት የሚያስተምር ሰውዬ ነበር ይሄ ጆን ዳልተን። ሂስ ቲዮሪ ኮልድ ዳልተን አቶሚክ ቲዮሪ ሪጋርድድ ዘ አተም አዝ አልቲሜት ፓርቲክል ኦፍ ማተር። እሱ ምንድን ነበር ያለው ጆን ዳልተን? የአተም አልቲሜት ጎሉ ወይም የሆነን አንድን እቃ አንድን ማተር እየከፋፈለን ስንሄድ የመጨረሻ የምናገኘው የማተር አልቲሜት ጎሉ አተም ይባላል። ስለዚህ አተም ምንድነው? ዲስክሬት ነው ወይም ኮንቲኒየስ ግን አይደለም ብሎ ነበር ሳይንቲፊክ ቤዝ ያለው ሀሳብ ያመጣው። ከነሱ የተለየ ሀሳብ ነበር፣ ምክንያቱም በሳይንቲፊክ ኤክስፐሪመንት ነው፣ ስፔኩሌሽን አይደለም። ስለዚህ እሱን የምንለዋለን the modern atomic theory። የፈርስት ሞደርን አቶሚክ ቲዮሪ የማን ነው? የዳልተን አቶሚክ ቲዮሪ ነው የምንለው ማለት ነው። በ3.1 ደግሞ ሂስቶሪካል ዴቨሎፕመንት ኦፍ አቶሚክ ቲዮሪስ ነው ኦፍ ማተር። a scientific theory is well tested broad experimentation of a natural phenomenon። ሳይንቲፊክ ቲዮሪ ማለት ወይም
በሳይንስ ቤዝድ ያደረገ ሳይንሳዊ ጥናት ማለት ምንድነው? ቴስት በደንብ በአግባቡ ቴስት የተደረገ ወይም ሰፊ የሆነ የጥናት ዘርፍ ነው ማለት ነው። ምን በናቹራል ክስተቶች ተፈጥሯዊ ክስተቶች ላይ የሚያጠና ነው። In every life we often use the word theory to mean hypothesis or educated guess. አብዛኛው የላይፍ ቲዎሪዎች የተለያዩ ቲዎሪዎች ሲመጡ ከጆን ዳልተን በፊትም የነበሩ ቲዎሪዎች ምንድን ናቸው? እንደ ሃይፖቴሲስ ናቸው። ሃይፖቴሲስ ማለት ግምት ወይም ሎጂክ እና ሪዝኒንግ የሆነ ሀሳብ ያመጣሉ። ያንን ለማብራራት የተለያዩ ሎጂኮችን ይጠቀማሉ ማለት ነው። እና ኢዱኬትድ ገስ ሪዝን ያለው ገስ እንደማለት ነው። but the theory in the context of science is not simply guess ግን በሳይንሱ ስንመጣ ቲዎሪዎች ምንድን አይደሉም? ገስ አይደሉም ወይም ግምቶች አይደሉም። it is an experimentation based on the extensive and repeated experimentation ያስፈልገዋል። ተደጋጋሚ የሆነና በጣም ጥልቅ የሆነ ሳይንሳዊ ምርምር ይኖረዋል። በምን በሳይንስ ውስጥ ያለ ኤክስፐሪመንት ሲሆን ግን አብዛኛዎቹ ቲዎሪዎች ምንድን ናቸው? ሃይፖቴሲስ ናቸው። ሳይንስ ቤዝድ የላቸውም ማለት ነው። it is because it's so well supposed a natural science is broad experimentation it can explain many observation and pieces of evidence እዚህ እያንዳንዱ ኤክስፐሪመንቶች ምን ያስፈልጋቸዋል? በኤቪደንስ ፒስስ ፎር ኤቪደንስ ወይም በመረጃ የተደገፉ መሆን አለባቸው ማለት ነው። ምክንያቱም ሳይንስ ማለት በጣም ብሮድ የሆነ የጥናት ዘርፍ ስለሆነ in other words it can help connect and make science to many phenomena in natural world ስለዚህ በተፈጥሮ በአካባቢያችን የሚገኙ ተፈጥሯዊ ነገሮችን ወይም ተፈጥሯዊ ክስተቶችን ፌኖሜን የምንለው ሄልፕ ያደርገዋል ማለት ነው። chemistry is full of abstract concepts that deals with microscopic world እዚህ ኬሚስትሪ ምንድነው? በጣም አብስትራክት የሆነ ሳይንስ ዘርፍ ነው። ስለ ማይክሮስኮፒክ ወርልድም ያጠናል። ማይክሮስኮፒ ስንለው አሁን ስፔሻሊ ስለነ አተሞች ሀሳብ ስለ ትንንሽ ማይክሮ ሌቭል ማለት ነው። አት ማይክሮ ሌቭል ኢነርጂ አብዞርብ ሲደረግ አተሞች ኢነርጂን አብዞርብ ሲያደርጉ ስለ አተሞች ስለ ሞለኪውሎች ወርዶ የሚያጠና የሳይንስ ዘርፍ ነው ማለት to explain this abstract and microscopic concepts science spent a lot of time and energy ስለዚህ ይህን ጥናት ለማድረግ የማይክሮስኮፒ ስለ ሞለኪውሎች ስለ አተሞች ስለ የተለያዩ ኤሌመንቶች ስለማጥናት የተለያየ ስፔንት ማድረግ አለብን። መስዋዕት መክፈል አለብን ወይም ዋጋ መክፈል አለብን። ጊዜያችንን ኢነርጂያችንን ማውጣት አለብን ማለት ነው። in this section we going to see the origin of atomic theory በዚህ ሴክሽን የምናየው ምንድነው? አቶሚክ ቲዮሪ ወይም አተም የምንለው ቅድም እንዳልኳችሁ የሆነ ነገር የቆራረጠን ስንሄድ የምናገኛት the smallest indivisible particle ነች እንዳለው አተም ዳልተን ስለሱ ነው የምናየው። ስለዚህ ይሄ አተም ኦሪጂኑ ምንድነው? ከየት ነው የመጣው? ሐሳቡ ምንድነው የሚለውን እናያለን በዚህ ሴክሽን ማለት ነው። all modern scientists accept the concept of atom but when the concept of atom was the first proposed about 2500 years ago ሳይንቲስቶች አብዛኛዎቹ ሳይንቲስቶች አክሰፕት አድርገውታል ወይም ተቀብለውታል የአተምን ሐሳብ። ግን የአተም ሐሳብ ኦሪጂን ያደረገው ስለ አተም ሐሳብ መስጠት የተጀመረው መቼ ነው? ከ2500 ዓመት በፊት ነው ማለት ነው። ancient philosophers languished at the idea it has always been difficult to convince people about the existence of things that are too small to see እዚህ በዛ ጊዜ ከ2500 በፊት በጣም ዲፊካልት ነበር። የሆነን በአይን ልናየው ማንችል በጣም የሆነ ኦብጀክት የከፋፈለን ስንሄድ ምን እናገኛለን የሚለውን ሐሳብ ለማወቅ ኤግዚስተንስ ኦፍ ቲንግስ ምን አይነት ነገር ኤግዚስት ያደርጋል የከፋፈለን ስንሄድ ምን እናገኛለን የሚለውን ለማወቅ በጣም ዲፊካልት ነበር ማለት ነው። በድሮ ጊዜ እንዳሁኑ ሳይንቲፊክ አድቫንስመንቶች ስላልነበሩ we will spend some time considering to evidence or observations that convince scientists of existence of atom ስለዚህ ሳይንቲስቶች በጣም ብዙ ጊዜያቸውን ስፔንት አድርገዋል ወይም
መስዋዕት አድርገዋል። ኤቪደንስ ለማግኘት መረጃ ለማግኘት ወይም ኦብዘርቭ ለማስተዋል ሞክረዋል ማለት ነው ስለ አተም ያለውን ነገር። ምክንያቱም በዛ ጊዜ ሳይንቲፊክ አድቫንስመንቶች የሉም። ስለዚህ በጣም ስፔንት ያደረጉ ነበር ወይም ዋጋ ይከፍሉ ነበር ማለት ዘ ኢንዲቪዚብል ኦፍ አተም። ስለዚህ ኢንዲቪዚብል አተም ግሪክ ፊሎሶፈር was emerged early in 6 BC, centered in the city of Milan on the Latin coast in Asia Minor, now called Turk። ስለዚህ የግሪክ ፊሎሶፈሮች ኢመርጅ ያደረጉት ከስድስተኛው ሴንቸሪ ቢሲ የሆነ ሲቲ ነበር ማለት ነው ሚላን ውስጥ። አሁን ላይ ቱርክ ብለን የምንጠራው ድሮ ሜታርስ ተብሎ ነበር የሚጠራው። እዛ ውስጥ ነበር ስለ አተም ኢንዲቪዚቢሊቲ ኮንሰፕቶች መነሳት የጀመሩት ማለት። in the middle of 5th century BC an ancient Greek philosopher Empedocles thought that all matters are made up of 4 things called elements: earth, air, water and fire። ስለዚህ በዚህ ጊዜ ያሉት ምንድነው እያንዳንዱ ኤሌመንቶች ወይም አተሞች የሚሰሩት ከመሬት፣ ከኤር፣ ከዋተር እና ከፋየር ነበር ብለዋል። እዚህ ፕላቶ ምን አለ? ፕላቶ የምንለው ሳይንቲስት ነው፣ ግሪካዊ ሳይንቲስት። ስቱደንትስ ኦፍ ሶሳይቲስ ኤንድ ቲቸር አርስቶትል፣ የአርስቶትል ተማሪ ነበረ። አዳፕትድ ኤፒሶድስ ቲዮሪን ኤፒዲዮስ ቲዮሪን ምን አድርጓል? ኤንድ ኮንቲኒውድ ዘ ተርም ኤሌመንትስ ቱ ዲስክራይብ ዚስ ፎር ሰብስታንስ። ስለዚህ ስለነዚህ 4 ሰብስታንሶች ቅድም አርዝ፣ ኤር፣ ዋተር እና ፋየር ቢልዲንግ እንደ ቢልዲንግ ብሎክ ናቸው። ኦል ማተር አር ሜድ አፕ ኦፍ 4 ቲንግስ ብለዋል። ስለዚህ ነገር ምን አድርጓል? ይህን ነገር አዳፕት አድርጎት ወይም እዚህ የእሱ ኤክስፐሪመንት ላይ የኤፒዲስን ኤክስፐሪመንት ቤዝድ በማድረግ ፕላቶ ምን አድርጓል? ዲስክራይብ ዚስ 4 ሰብስታንስ። ስለዚህ 4 ሰብስታንሶች ዲስክራይብ ለማድረግ ሞክረዋል ወይም ለማብራራት ነው። he introduced the idea that elements can be differentiated based on the properties such as hot versus cold and wet versus dry እያለ እነዚህ ነገር ኤሌመንት ፕሮፐርቲ ወይም የኤሌመንቶች ባህሪን ለማብራራት ሞክሯል። ማን? የኤፒሶድስ ቲዮሪ ላይ ቤዝድ አድርጎ ፕላቶ ማለት። for example heating cry in the over cold because of the driving of water and adding fire transform cry into pot ማለት የሆነን ነገር አሙቀ ነው ስናቀዘቅዘው የሚፈጠሩ አይነት ትራንስፎርሚንጎችን አሁን በሙቀትና አሁን አንዱ ውሃን ፍሪዩ ስናደርገው ወደ ሶሊድ ይቀየራል። ያ ሶሊድ ወደ ሊኩዊድ ይቀየራል የቴምፕሬቸር ቼንጅ ሲመጣ ማለት። ስለዚህ እነዚህ ቼንጆች የኤሌመንቶች ኤግዚስታንስ ኤሌመንቶች በቴምፕሬቸር አፌክት ሲሆኑ በምን ፎርም ነው ኤግዚስት የሚያደርጉት? ኢንሶሊድ ፎርም ነው ኢሊኩዊድ ፎርም ነው የሚለውን ፕላቶ የነዚህን የኤፒሶድስን ኮንሰፕት ቤዝድ አድርጎ ተናግሯል ማለት ነው። ሲሚላርሊ ዋተር ኮልድ ኤንድ ዌት ነገሮች ማለት ነው። ዋተር የሚላቸው እንደዚህ ኮልድ እና ዌት ነገሮች ፌልስ ፍሮም ዘ ስካይ አስ ሬን ከሰማይ ነው የሚወርዱት በዝናብ መልክ ኢን ዘ ፎርም ኦፍ ሬን when air hot and wet cools down። አየሩ ምን ሲሆን? ኩል ሲሆን ሞድ ሲቀዘቅዝና እርጥበታማ ሲሆን ከዛ እሱን በዝናብ መልክ ይወርዳል ማለት ነው። the Greek concepts of 4 elements existed for more than 2000 years። ስለዚህ ይሄ ሐሳብ ለ2000 ዓመታት ለ2000 years ኤግዚስት ማድረግ ችሏል ማለት ነው የፕላቶ ሐሳብ። ዲሞክራተስ የምንለው ደግሞ was the Greek philosopher born in ቤድራ in the north of Greek በሰሜን ግሪክ አካባቢ ቤድራ በምትባል ከተማ ውስጥ የተወለደው የግሪክ ፊሎሶፈር ዲሞክራተስ was a student of ሊፐስ የሊፐስ ተማሪ ነበር። who proposed atomic theory matter ስለ ማተር የራሱን የአቶሚክ ቲዮሪ ፕሮፖዝ አድርጓል ዲሞክራተስ ማለት። there is a little documentation of the philosopher Lippus. It is Democritus was elaborated existence of work on his theory on the atomic structure
of the physical world see of the universe and avoid space ማለት ስፔስን አቮይድ በማድረግ የሱን አስተባባሪ የሆነውን የሊፐስን ሐሳብ ኢላቦሬት አድርጓል አብራርቷል ማለት ነው እና ያዋለን ወደታች ስለ physical world structure የስፔስን ሐሳብ አቮይድ በማድረግ ነበር now also Democritus was a philosopher he is included among the list of the great pioneer of physics and chemistry of the 19th and 20th century ስለዚህ በ19ኛ በ20ኛው ሴንቸሪ በጣም great pioneers ነበር ወይም በጣም ተቀባይነት ያገኘ ሰው ነበር ዲሞክራተስ ማለት ነው this became many of his teachings on the structure of matter were demonstrated by scientists over 2000 years after his days ማለት ነው እሱ ከመሞቱ በኋላ የተለያዩ ሐሳቦች ነበሩ ማለት ነው የሚነሱ ዲሞክራተስ taught the theory of atomism የአተሚዝም ሐሳብ ታውት ያደርግ ነበር ያስተምር ነበር በህይወት በነበረበት ጊዜ which held to brief indivisible and indestructible of atom are the basic concept of all matter in universe በአለማችን እኛ በምንኖርበት ዩኒቨርስ ውስጥ የአተም ቤዚክ ሐሳብ ምን ብሎ ነበር የሚያምነው ዳልተን በዚህ ጋር በደንብ መያዝ የለባችሁ አተም indivisible and indestructible የምትለዋን ቃል የዲሞክራተስ ሐሳብ ምንድነው indivisible እና indestructible ይሄ ማለት ምንድነው አተም ኢንዲቪዚብል ነው የሆነን ማተር እየቆራረጠን ስንሄድ ሊከፈል የማይችል የሆነ ፓርቲክል እናገኛለን ያን ፓርቲክል ደግሞ ማን እንለዋለን አተም ብለን እንጠራዋለን አይደል እና ኢንዲስትራክተብል ማለት ደግሞ አንድ አተም አንድ ኤሌመንት አተም የካርበን አተም ምንድነው ምንጊዜም ካርበን ነው አይደል ወይ ደግሞ የኦክሲጅን አተም የፈለገ ቢሆን ኦክሲጅነቱን አያጣም በኬሚካል ሪአክሽን ይሆናል በሂት ቢሆን ይችላል የፈለገ ቢሆን ካርበንነቱን አያጣም ኦክሲጅነቱን ኢንዲስትራክተብል የሚለው ቃልና ኢንዲቪዚብል የሚለው ቃል በደንብ ማስተዋል ያስፈልጋል thus the word of atom is diverged from the Greek atoms meaning indivisible see atom የሚለው ቃል የመጣው ከግሪክ ነው እሱም indivisible ማለት ነው በሌፍት እና ራይት በኩል የምናገኛቸው ዴሞክራተስ እና ሊፐስ ናቸው እና ሜል ኦፍ ሜልነስ ሜልተስ ውስጥ የተወለዱ ናቸው እና እነዚህ ነው ስዕላቸው the Greek concept of atom ግሪካውያን ሐሳብ ስለ አተም about 2500 years ago ከ2500 ዓመት በፊት early Greek philosopher believed entire universe was a single huge entity እዚህ ጠቅላላ ዓለም የተሰራው እንደ ኤንቲቲ ነው እንደ ተቋም ነው ብለው ያምኑ ነበር ፊሎሶፈሮች ማለት ነው in this world everything was one በእኛ ዓለም ውስጥ ዓለም ህብረት ነች ተቋም ነች እና በእኛ ዓለም ውስጥ የሚገኝ ነገር everything is one የሚል ሐሳብ ነበራቸው ማለት this believed that all objects were matter and all substance were connected as a single big and changeable thing ስለዚህ እነዚህ ዓለም ላይ ያሉ ነገሮች ሁሉ በዩኒቨርሳችን ውስጥ ያሉትን ማተር ብንል የትኛው እንስሳ ሰው ድንጋይ ምንም ነገር የሚያገናኛቸው የሆነ ቲንግ አለ ብለው የሆነ ነገር አለ ብለው ያስቡ ነበር ማለት ነው የግሪክ ፊሎሶፈሮች around 440 BC Lepus of Malthus origined the atom concept he and his pupils Democritus for 460 up to 371 BC of Abidra refer and existed in the further years. The work of Lepus and Democritus was further developed by the Epirs ከ311 እስከ 210 ስለዚህ እነዚህ ያወራ ያለው ስለ ያንዳንዱ ሳይንቲስቶች ኤግዚስት ያደረጉበትን ይርና ስለነሱ ወርክ ማን ከማን ጋር አሶሲኤት አድርጎ ይሰራ እንደነበረ who made the idea of general now አርስቶትል የሚባልም ደግሞ ሳይንቲስት ነበር ከ374 እስከ 200 ሌሎቹን አይተናቸዋል እና ዴሞክራተስን አሁን አርስቶትል question both of them
experimental extensively in arguing against the idea ስለዚህ የነ ዲሞክራተስን ሐሳብ againstly ትሪት ያደረገው ማን ነው በዚህ ሐሳብ አርስቶትል ነው ማለት እዚህ ከነ ዲሞክራተስ ምንድነው አተም ኢንዲቪዚብል እና ኢንዲስትራክተብል የሚሆነውን ሐሳብ ተቃውሟል ማለት ነው ስለዚህ these are the 5 major points to atomic idea እዚህ ስለ አቶሚክ አይዲያ አምስቱ ሜን ፖይንት የሚባሉት ከታች ተጠቅሰዋል የመጀመሪያው all matter is composed of atom እያንዳንዱ ሁሉም ዓለም ላይ ያለ የትኛው ማተር የተሰራው ከአተም ነው የቆራረጠን ብንሄድ መጨረሻ ሊከፈል የማይችል አተምን እናገኛለን ነው የመጀመሪያው የአተም ኮንሰፕት ሁለተኛው ደግሞ this is a void is empty space between atoms ስለዚህ አተም ውስጥ ደግሞ ምን ይገኛል ኢምፒቲ ስፔስ አለ most of the atom በኋላ እናየዋለን ይሄ የራዘርፎርድ ሐሳብ ነው most of the atom are empty ምናምን ብሎ ኤክስፐሪመንቱን የአልፋ ስካተሪንግ ኤክስፐሪመንት ይባላል እሱ እናየዋለን ግን አብዛኛው የአተም ፓርት ምንድነው ኢምፒቲ ነው የሚል ነው ሶስተኛው ደግሞ atoms are completely solid አተሞች ምንድናቸው completely solid ናቸው ሊኩዊድ አይደሉም rigid ናቸው በጣም ጠንካራ ናቸው ነው atoms are homogeneous with no internal structure አተሞች ምንድናቸው homogeneous ነው ወይም separated አይደሉም ነው internal structure the absolute solidity of the atoms also leads to notice the atoms are homogeneous ስለዚህ በጣም ሶሊድ የመሆናቸው ሐሳብ አተምን ምን ያደርጋል ሆሞጂኒየስ ያደርጋል ስለዚህ ሁሉም አተሞች አንዱ አተም ብቻ አይደለም ከሶሊድ የየትኛውም የካርበንም አተም የኦክሲጅንም አተም ምንድነው ሶሊድ ነው ስለዚህ ለዚህ የሁሉም አተሞች ሶሊዲቲ ስለሚያመሳስላቸው አተሞች ምንድናቸው ኢን ተርምስ ኦፍ ሶሊዲቲ ሆሞጂኒየስ ናቸው ከምን አንፃር ከሶሊዲቲ አንፃር ወይም ጠጣር ከመሆናቸው አንፃር ማለት atoms are different in size in their size shape and weight አተሞች በሳይዝ እና በሼፕ ምን ያደርጋሉ ቫሪዬሽን አላቸው የሚል ደግሞ አምስተኛው ሐሳብ ነው however since Aristotle and other prominent thinkings of the time strong opposed the idea of atom their theory was disagreed the essentially burned until 19ኛው and 60th and 70th century የሆነው ሆኖ ግን የአርስቶትል ሐሳብ እና የአዘር ፕሮሚነንት ቲንከሮች ወይም እንደሱ የተለያዩ ፈላስፋዎች ሐሳብ ከአተም ሐሳብ ጋር ምን ያለ ነው ኦፖዝ ያደረገ ነው ምክንያቱም አርስቶትል ምን ብሎ ነው የሚያምነው የሆነን ማተር እየከፋፈልን ስንሄድ መጨረሻ አልቲሜት ጎል የለንም ምንም ምናገኘው ነገር የለም መቼም አንቆምም ነው ዝም ብለን እየከፋፈልን ብንሄድ ምንም ማቆም የለውም ትንሿ የምትባለው ፓርትም እሷን ትከፈላል እዚህ እንዲህ እየከፋፈልን ስንሄድ ማብቂያ የለውም ነው የሚለው ስለዚህ ከነዚህ ደግሞ ከነ ዴሞክራተስ ሐሳብ በጣም ኦፖዝ ያደረገ ነው in this Leicester innovative in 18th century experiments accordingly measure all substance involved in a burning process በርን በማድረግ የተለያዩ ሰብስታንሶችን ምን ማድረግ ይቻላል ሜዠር ማድረግ ይቻላል ያለው ደግሞ ሌቨስተር ምንለው ሳይንቲስት ነው ማለት ነው ወደ 18ኛው ሴንቸሪ ገደማ ይሄ ሐሳብ አተምን በርን በማድረግ ወይም ሰብስታንስን በርን በማድረግ ምን ማድረግ ይቻላል እንትናቸውን ሜዠር ስናደርግ ምናያቸው ቼንጆችን ማወቅ ይቻላል ነው ያለው እንደነ ይሄ ሳይንቲስት ማለት ነው experimental measure all substance involving እና prove ያደረገው ደግሞ ምናሳየ the weights when substances burn substances ምን ሲያደርጉ burn ሲያደርጉ ወይም ሲቃጠሉ there no gain or loss of their weight ኔት ዌታቸው ኔት ማለት ምን ማለት ነው አንድ ሰብስታንስ ሲቃጠል ኬሚካል ሪአክሽን ነው አይደል ስለዚህ ምንም አይነት ኔት ጌን ወይም ሎስ የለም ነው እንዴት ልትሉ አሁን ሰብስታንሶች ሲቃጠሉ ክብደቱ ይቀንሳል ግን አሁን ሰብስታንሶች ሲቃጠል ምን ያለው ሚጫስ ነገር አለው ወይ ደግሞ የተለያዩ በቫፐር ፈልክ የሚወገድ የተለያዩ
የተለያዩ ማስ ያላቸው ፓርቲክሎች አሉ። ግን እኛ የምንመዝነው የሄደውን ሳይሆን እዛው የቀረውን አሸው ነው አመድ ሆኖ የቀረውን። ስለዚህ ኔቱን ግን ስናስብ የሄደውንም በጨስ መልክ ምናምን የሄደውንም አተም ሎስ የሆነውንም ስናስብ ምንም አይነት ጌንም ሎስም የሚሆን ምን የለም ማለት አተም የለም። ወይም ዌቱ ምንም ሎስ ያው አተም ማተር ከአተም ስለተሰራ ምንም ሎስ የሚሆን ማስ የለም ማለት ነው። ስለዚህ ሎስ የሚሆን አተምም የለም ማለት ነው። ይሄ የሌቨስትር ሀሳብ ነበር ማለት ነው። ግን ኔቱን ስናስተምረው ነው በጭስ መልክ የሄደውንም ሁሉንም አንድ ላይ ስደምረው መጀመሪያ ከነበረው ክብደት ጋር እኩል ነው እና ሌቨስትር established the science of modern chemistry ሌቨስተር ምን አድርጓል? ሞደርን ኬሚስትሪ ኢስታብሊሽድ አድርጓል ማለት which gathered and accepted this because of the effort of John Dalton የሌቨስተር ሀሳብ ለጆን ዳልተን ምን ብለነዋል ቅድም? the leader of modern atomic theory ወይም the first modern atomic theory የጆን ዳልተን ነው ብለን። ስለዚህ ለጆን ዳልተን አይዲያ እንደ ኤፈርት ወይም እንደ ኢንፑት አገልግሏል። የሌቨስተር አይዲያ ምን ያለው ሌቨስተር አተምን ወይም የሆነን ኤሌመንት ስናነደው ምንም አይነት ዌት ሎስ አይኖርም። መጀመሪያ ከነበረው ማስ ጋር እኩል ነው። ወይም ጌንም አያረግም ማሱ አይጨምርም፣ ወይ ሎስ አያረግም ማሱ አይቀንስም። ምንም ስናስብ ኔቱን ስናስብ ወይም በጨስ መልክ የሄደውንም እዛ የቀረውንም አሸው ነው አንድ ላይ ማሱን ብንደምረው ኔቱን ማለት ነው። እኛ አሁን ብዙ ጊዜ የምናስበው የሆነ ነገር አሁን ለምሳሌ የሆነ ወረቀት አቃጥለን አሹን ብንመዝነው ያንሳል። ምክንያቱም በጭስ መልክ በአቧራ መልክ ሎስ ይሆናል። ግን ኔቱን ሁሉንም ማሶች አንድ ላይ ሰብስበን መደመር ብንችል ሎስም የለም ጌንም የለም። ይሄን ሀሳብ ጆን ዳልተን ምንድን ያለው እንደ ኢንፑት ተጠቅሞታል። who modernized the ancient Greek idea of the element atom composed the molecule ስለዚህ አተሞች ከምንድን ነው የተሰሩት? ሞለኪውሎችም የተለያዩ ኮምፓውንዶችም ከአተም ነው ኮምፖዝድ የሆኑት የሚለውን ሞደርናይዝድ ያደረገበት ሀሳብ ቤዝድ የሆነው ሌቨስተር ላይ ነው። ዳልተን also proved means of experimenting chemical reaction is quantitative term ኬሚካል ሪያክሽኖች ጊዜ በኳንቲቴቲቭ ተርም የተለያዩ ፕሩቮችን አድርጓል። ኳንቲቴቲቭ ማለት በኬሚስትሪ ኳሊቴቲቭ ኤንድ ኳንቲቴቲቭ የሚባሉ ነገሮች። ኳሊቴቲቭ ከተባለ ታይፕ ነው፣ ኳንቲቴቲቭ ከተባለ ደግሞ ነምበር ነው። ስለዚህ ኒውሜሪካል ቫልዩዋቸውን በአተም አሁን ሪያክታንትና ፕሮዳክት መሀል ማስ ሪሌሽናቸውን የሞድ ሪሌሽናቸውንም ሪሌት እንዴት እንደሚያደርጉ የጆን ዳልተን ፕሩቭ አድርጓል። ድሮባክ ኦፍ ኤርሊ ፊሎሶፈር ቀደም የነበሩ ሳይንቲስቶች ድሮባክስ ወይም ምን ስህተታቸው ወይም የተሳሳቱበት ነገሮች ምንድን ናቸው ነው። the early Greek philosopher treated to understand the nature of world thought through reason and logic የነሱ ሀሳብ እንደ ድሮባክ ወይም ድክመት የሚነሳባቸው ምንድነው? አብዛኛው ምንድነው ሎጂክ ኤንድ ሪዝኒንግ ነው። የሆነ ሀሳብ ያመጣሉ፣ ሎጂክ ያደርጋሉ፣ በሱ ደግሞ ያ እንዴት ሆነ የሚለው ሪዝን ያደርጋሉ። በት ኖት ኤክስፐሪመንታል ኦብዘርቬሽን በኤክስፐሪመንት እና በኦብዘርቬሽን ሳይሆን ኤክስፐሪመንት መስራት ሳይሆን የሆነ ሀሳብ አምጥተው ያንን ምን ማድረግ ሞር ኢላቦሬት በማድረግ ነው የሚያምኑት ማለት ነው። ስለዚህ ይሄ እንደ ድክመታቸው ነው። ኤክስፐሪመንት እየሰሩ ያን ነገር ፕሩቭ አላደረጉም ነበር ኤርሊ ግሪክ ፊሎሶፈርስ። as a result they hold some very thought proving idea እዚህ thought proving አይዲያቸው ምንድን ነበር? በጣም ያነሰ ነበር። የሆነን አይዲያ ፕሩቭ አያደርጉትም። ሎጂክ እና ሪዝኒንግ ነው እንጂ በኤክስፐሪመንት ፕሩቭ አያደርጉትም ነበር። እነዚህ የሚያደርጉት በጣም ትንሽ ነበሩ ማለት ነው። ትንሽ ሰዎች ነበሩ ፕሩቭ የሚያደርጉት። ስለዚህ በጣም ደካማ ናቸው በዚህ አንጻር ፕሩቭ በማድረግ አይዲያቸውን ማለት ነው። proving idea but felt no need to justify their idea based on experiments ስለዚህ በኤክስፐሪመንት ቤዝድ ያደረገ አይዲያ በማድረግ ረገድ ድክመት አላቸው ማለት ነው። in a lot of ways you can thinking of the Greek philosopher as a begin all thought and no action አብዛኛው ነገር ምን ተብሎ ነው የሚገለጸው? የግሪክ ፊሎሶፈሮችን የሚገልጿቸው ኦል ታውት ኖ አክሽን
ብዙ ያስተምራሉ ወይም ኤክስፐሪመንት ብዙ ሎጂክ ምናምን ያደርጋሉ ቲች ያደርጋሉ ግን ምንድነው ችግራቸው አክሽን አይወስዱም ኤክስፐሪመንት አይሰሩም ተብሎ ይታሙ ነበር ወይም ይሄ እንደ ድክመት ይነሳባቸዋል ማለት ነው it trial amazing how much they achieved using their mind but because they never perform any experiment አእምሯቸውን በአሜዚንግ በሆነ ሁኔታ አሁን አብዛኛው ሳይንቲስት ሊጠቀመው በማይችል ሁኔታ በጣም አሜዚንግ እንዴት እንደዚህ ተጠቀሙት በምንችልበት ሁኔታ አእምሯቸውን ይጠቀሙታል ለምን ሪዝኒንግ ማይንዳቸውን ሎጂክ ሲሆን ሎጂክ በመፍጠር በፊሎሶፊ ይጠቀሙበታል ግን ችግራቸው ምንድነው አለ እዚህ ጋር but because they never perform any experiment ግን የነሱ ድክመት ኤክስፐሪመንት ላይ ቤዝድ አያደርግም ሞር አይዲያ ኮንሰፕቶች ቲዮሪ ላይ ነው እንጂ ኤክስፐሪመንት ሰርተው ያንን ፕሩቭ ማድረግ ላይ በጣም ድክመት ነበራቸው የአኒሻንት ግሪክ ፊሎሶፈሮች እንደ ድሮግባክ ወይም ድክመቶችን ስናወራ ማለት ነው they missed or reject a lot of discoveries that they could have made otherwise እዚህ አብዛኛዎቹ ኤክስፐሪመንቶቻቸው ሚስ ወይም ሪጀክት ተደርገዋል ወይም ትክክል እንዳልሆኑ ዲስፕሩቭ ተደርጎባቸዋል ምክንያቱም እነሱ ያኔ ፕሩቭ ማድረግ ስላልቻሉ ሎጂክ እና ሪዝኒንግ ነው ያው በጣም ለሳይንቲፊክ ኤክስፐሪመንት ቤዝ ነበር የነሱ ሎጂክ ወይም ሪዝኒንግ ወይ አሜዚንግ ይለዋል አብዛኞቹ ዲስፕሩቭድ የተደረጉ ናቸው ምክንያቱም ኤክስፐሪመንታሊ ኤቪደንስ አልነበራቸውም ማለት ነው the Greek philosophers dismined Democritus theory entirely የግሪክ ፊሎሶፈር ማን ነው መጀመሪያው የግሪክ ፊሎሶፈር ብለን ያነሳ ነው ዲሞክራተስ ነበር እሱ ዲስማይንድ ያደረገው ምንድን ነበር ቲዮሪ ነበረ ማለት ነው ቅድም ያወራን እና sadly it to other to million before the theory of atoms or atoms as they know today was fully appreciated እዚህ ድሮ የነበሩ ሳይንቲስቶች ያሰቡት ሐሳብ ወይም የነሱ ኤክስፐሪመንቶች በጣም አፕሪሺየት የሚደረግ ነው ማለት ነው አሁን ላለው አሁን ኤግዚስት የሚያደርገው የሞደርን አቶሚክ ቲዮሪ ነው የቦር አቶሚክ ቲዮሪ ሞዲፋይ የተደረገው ማለት ነው እሱ ነው አሁን ላይ ኤግዚስት እያደረገ ያለው ለሱ ራሱ እንደ ቤዝ የተጠቀሙት የኢርሊ ግሪክ ፊሎሶፈር ነው ስለዚህ ይሄ በጣም ሙሉ በሙሉ አፕሪሺየት የሚደረግ ሐሳብ ነበራቸው ማለት ነው እና በቀጣይ ቪዲዮ 3.2 ፋንዳሜንታል ሎስ ኦፍ ኬሚካል ሪአክሽን የሚለው እናያለን የዛሬው አስ ኢንትሮዳክሽን ነበረ ሞር ደግሞ ቀጣይ በተሻለ መልኩ ለማቅረብ እንሞክራለን አስተያየት ካላችሁ ያው ኮሜንት ማድረግ ትችላላችሁ እሺ አመሰግናለሁ